ሰላም ውድ አድናቆት ዩቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ቲክቶክ ላይ እንዴት አድርጋችሁ ትክክለኛ በሆነ መንገድ ቪዲዮ አፕሎድ ማድረግ ወይም ቪዲዮ መጫን እንዴት እንደምችሉ አሳያችኋለሁ። በተመሳሳይ ፎቶዎችን እንጭናለን፣ እንደዚሁም ባክግራውንድ ላይ የተለያዩ ቫይራል የሚያወጡ ብላችሁ ሙዚቃዎች እንዴት ማስገባት እንደምትችሉ እናያለን ማለት ነው። ከዛ በፊት ለቻናሉ አዲስ የሆናችሁ ሰብስክራይብ፣ እንደዚሁም ይህን ቪዲዮ ላይክ በማድረግ ብትጀምሩ ቻናሉ ትደግፋላችሁ ማለት ነው። አሁን ቀጥታ ወደ ዛሬው እንሄዳለን። አሁን ቪዲዮ አፕሎድ ለማድረግ የተለያየ መንገድ መጠቀም ይቻላል። ለምሳሌ እናንተ ስልካችሁ ላይ ከሆነ ወዲያው ሪከርድ አድርጋችሁ ያንኑ አፕሎድ ማድረግ የፈለጋችሁት እዚች ጋር የፕላስ ምልክት አለች፣ እሷን ትነካላችሁ። ከዛ እዚህ ጋር እንደምትመለከቱት የተለያዩ አማራጮችን ይሰጣችኋል። ፎቶ ነው ወይ ፖስት የምታደርጉት ይላል። እንደዚሁም ደግሞ እዚህ ጋር ቪዲዮ ከሆነ 15 ሰከንድ፣ 60 ሰከንድ እንደዚሁም ደግሞ 10 ሚኒት ድረስ አለላችሁ ማለት ነው። ስለዚህ አንዱን መምረጥ ትችላላችሁ። ቪዲዮአችሁ በጣም አጭር ከሆነች 15 ሰከንድ መጠቀም ይቻላል። ረዘም ካለ ደግሞ ይሄኛውን መጠቀም ይቻላል ማለት ነው። ለምሳሌ እዚህ ጋር የ15 ሰከንዳውን መቅረጽ ብፈልግ እዚህ ጋር መጣና 15 ሰከንድ የምትለዋን መጀመሪያ እመርጣታለሁ። ከዛ እንደምታዩት አሁን ሪከርድ ለማድረግ ተዘጋጅቷል። ስለዚህ ሪከርድ ማድረግ የሚጀምረው እቺ ቀዩን ነገር ጫን አድርጋችሁ ትይዛላችሁ። ከዛ 15 ሰከንድ ሲሞላው እሱ ይዘጋል። እናንተ ግን ከዛም በፊት ቀድማችሁ መጨረስ ትችላላችሁ ማለት ነው። አሁን ለምሳሌ እንዲህ ጫን አድርጌ ላሳያችሁ። እንደምታዩት አሁን እየቆጠረ ነው፣ ሪከርድ እያደረገ ነው ማለት ነው። ከዛ በኋላ የምፈልገውን ሪከርድ አድርጌ ስጨርስ እንደምትመለከቱት መልቀቅ እችላለሁ። አሁን ያቆምኩት 14 ሰከንድ ላይ ነው ማለት ነው። የምቀጥለው ነገር ካለ አንድ ሰከንድ ስላለች መቀጠል እችላለሁ። ይሄ በቂ ነው ብዬ ካሰብኩ ደግሞ እዚች ጋር መጥቼ የራይት ምልክቷን ነካታለሁ። ከዛ አፕሎድ ወደ ማድረጉ እንሄዳለን ማለት ነው። ወደሱ ከመሄዳችን በፊት ግን ይሄኛውን ላጥፋውና በሌላም መንገድ እንዴት ማምጣት እንደምችሉ ቪዲዮዎችን ላሳያችሁ። እንደምታዩት አትፈልገውም ወይ እያለኝ ነው። ዲስካርድ ለዋሉ። ዲስካርድ ካላችሁት ሪከርድ ያደረጋችሁን ነገር ያጠፋል። ድራፍት ውስጥ ካስቀምጣችሁት ደግሞ ሌላም ቀን ታገኙታላችሁ። ከዛ ኤዲት አድርጋችሁ ፖስት ማድረግ ይቻላል። ስለዚህ አሁንም በድጋሚ እዚች ጋር ልምጣና ፕላስ ምልክቷን እነካለሁ። ከዛ በኋላ እዚች ጋር የምትመለከቷት ኢፌክት የምትላለላችሁ ማለት ነው። እሷን ስትነኩ የተለያዩ ኢፌክቶችን ታገኛላችሁ። ለምሳሌ አንደኛውን ተጠቅሜ ላሳያችሁ። ከዛ እዚህ ጋር እንደምትመለከቱት የተለያዩ ኢፌክቶችን አምጥቶልኛል። ትሬንዲንግ ወይም ደግሞ አሁን ላይ እየታዩ ያሉ ናቸው እዚህ ጋር የምትመለከቷቸው። እንደዚሁም ኒው የሚል አለላችሁ። ይህንን ወደዚህ እያስጠጋችሁ መመልከት ትችላላችሁ ማለት ነው። በጣም ሰፊ አማራጮች ነው የምታገኙት። ግሪን ስክሪን አለላችሁ። እዚህ ጋር አትሞስፌር የሚለው አለላችሁ። የተመቻችሁ መጠቀም ትችላላችሁ ማለት ነው። እንደዚሁም ደግሞ የተመቻችሁ ለምሳሌ ኢፌክት ካለ ሁልጊዜ እሱን መጠቀም ከፈልጋችሁ ትነኳትና ፋቮራይት ውስጥ ትከቱታላችሁ። አሁን ፋቮራይት ውስጥ የከተትኳቸው አንድ ሁለት እንትኖች አሉ። ለምሳሌ ችኛዋልን ካና ላሳያችሁ። እንደምታዩት እነዚህ የከተትኳቸው ናቸው። ስለዚህ ሁልጊዜ አገኛቸዋለሁ እዚህ ጋር ስመጣ ማለት ነው። ለምሳሌ አንደኛውን ተጠቅሜ ላሳያችሁ። ይሄኛውን ልንካውና ከዛ እንደዚህ ይመጣላችኋል። የምትፈልጉትን አሁን ፎቶ አስገብታችሁ እዚህ ጋር ኤዲት ማድረግ ትችላላችሁ። እንደዚሁም ድምፁን መቀየር ከፈልጋችሁ ባክግራውንድ ላይ ደግሞ እዚህ ጋር እየመጣችሁ መምረጥ ትችላላችሁ ማለት ነው። ሌላው አማራጭ ደግሞ ቅድም እንዳልኳችሁ እዚህ ጋር አፕሎድ የምትል ታገኛላችሁ። እሷን ትነኩና ወደ ጋላሪያችሁ ይወስዳችኋል። ከዛ በኋላ ፖስት ማድረግ የፈለጋችሁትን ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ አምጥታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ለምሳሌ ፎቶ አለ፣ ፎቶ መውሰድ እችላለሁ። እንደዚሁም ደግሞ አንድ ቪዲዮ እዚህ ጋር ፖስት ማድረግ የፈለግኩት አለ። ስለዚህ እንደዚህ መጀመሪያ እመርጠዋለሁ። ልክ ስመርጠው እንደምትመለከቱት ሎድ እያደረገ ነው። ፐርሰንቱን እዚህ ጋር መቁጠር ይጀምራል። ይሄኛውን መቶ እስኪደርስ ትጠብቁታላችሁ። እንደምትመለከቱት ጭኖልኛል ማለት ነው። አሁን እዚህ ላይ የተለያዩ ነገሮችን እናደርጋለን። የመጀመሪያው ምንድን ነው? ባክግራውንድ ሙዚቃዎችን ብታስገቡበት በጣም የተሻለ ነው። ቪዲዮችሁ ቫይራል እንዲወጣ ያግዘዋል ማለት ነው። እሱን ለማድረግ እዚች ጋር የምትመለከቷት አድ ሳውንድ የምትላለች እሷን ትነካላችሁ። ከዛ እዚህ ጋር ሪከመንድድ ወይም የሚመከሩ ብሎ ለቪዲዮችሁ ማለት ነው የተለያዩ ባክግራውንድ ሙዚቃዎችን ያመጣላችኋል ወይም ሳውንዶችን። እነዚህን የፈለጋችሁት ላይ ክሊክ በማድረግ ማስገባት ወይም በመንካት ማስገባት ትችላላችሁ። መርጣችሁ ደግሞ ፋቮራይት ውስጥ ያስቀምጣችሁት ካለ ከዛም ማምጣት ይቻላል። ያው የኛውን ክሊክ አድርጌ ላሳያችሁ። እነዚህ አሁን በተለያየ ጊዜ ፋቮራይት ውስጥ ያስቀምጥኳቸው ናቸው። ስለዚህ አሁን ከነዚህ መጠቀም እችላለሁ፣ ሪከመንድ ውስጥ መጠቀም እችላለሁ፣ ሪሰንት ማለትም ትችላላችሁ። እንደዚሁም ደግሞ ከዚህ በተጨማሪ ሰርች አድርጋችሁም ትሬንድ የሆኑ ወይም ቫይራል የሆኑ ሳውንዶችን ማምጣት ይቻላል። ለምሳሌ ሰርች የምትለዋል ካና ላሳያችሁ። እዚች ጋር በጽሁፍ የምትፈልጉት ካለ ሰርች ማድረግ ይቻላል። ካልሆነ ደግሞ ፕሌይሊስት አለላችሁ። ከዚህ ጋር እንደምትመለከቱት ዝቅ ታረጉና ፕሌይሊስት ጋር ያሉትን የተለያዩ አማራጮችን መጠቀም ትችላላችሁ። ፕሌይሊስት ጋር ከመጣችሁ በኋላ ሲ ኦል የምትለዋን መንካት ይቻላል። ካልሆነ ደግሞ ቲክቶክ ቫይራል የሚል አለ እዚህ ጋር የምትመለከቱት፣ እሱን ክሊክ ታደርጋላችሁ። ከዛ እዚህ ጋር የምታዩቸውን የተለያዩ ሙዚቃዎችን ያመጣላችኋል። እነዚህን ባክግራውንድ ላይ ማስገባት ትችላላችሁ። እንዳልኳችሁ የተለያየ
አማራጭን ያላችሁ ማለት ነው መታቁት ደሞ ካለ ሰርች ባራው ጋር ሄዳችሁም ሰርች ማድረግ ትችላላችሁ ሌላው የመጫኛ መንገድ ደሞ ምንድነው ጋለሪ ውስጥ ገባላችሁ የሚያስቀምጣችሁበት ቦታ ጋር ከዛ በኋላ ቪዲዮአችሁ ወይም ፎቶአችሁን ጫን አድርጋችሁ እንደዚህ ያዝ ታደርጉታላችሁ እቺ የራይት ምልክቱ አስቀምጣላችሁ ከዛ እዚች ጋር የሼር ምልክት ታገኛላችሁ ስለዚህ ሼር የምትለው አንተ ነካላችሁ ምን ላይ ነው ሼር ማረገው ሲላችሁ ቲክቶክን ትመርጡለታላችሁ ማለት ነው ከዛ እንደምትመለከቱት ሎድ ማድረግ ይጀምራል ይሄም 100 እስኪደርስ ተጠብቁታላችሁ እንደምታዩት መጥቷል ማለት ነው ሳውንድ ያስገባን ነበር ያቆምነው ስለዚህ ከዛው እንቀጥላለን አሁን አንድ ሳውንድ አስገባለሁ እኔ አሁን እዚህ ጋር ሪከመንድ ያደረገኝን የመጀመሪያውን ላስገባ ፈልጌያለሁ ስለዚህ ላው ላይ መጥቼ እነካዋለሁ ከዛ እንደዚህ ካስገባችሁት በኋላ ድምጹን መቀነስ ትችላላችሁ ማለት ነው ምክንያቱም እናንተ ሪከርድ ካረጋችሁት ወይም ከመታወሩት ጋር እኩል ከመጣባችሁ ደማመት ስለማይቻል ይሄኛውን ትመርጡትና እዚች ጋር መታችሁ ቮሊዩም እንመትላለች ቮሊዩም እንመትሏን ተነካላችሁ ከዛ እዚህ ጋር ኦሪጅናል ሳውንድ አለ ይሄ የእናንተ ቪዲዮ ኦሪጅናል ቪዲዮአችሁ ነው ማለት ነው ይሄ ደግሞ አሁን ያስገባነው ሙዚቃ ወይም ባክግራውንድ ነው ስለዚህ ይሄንን ጎትታችሁ ወደዚህ ታስገቡታላችሁ ማለት ነው የተወሰነች ብቻ እንድትሰማ ወይም ዜሮ ላይ ማድረግም ትችላላችሁ ነገር ግን የተወሰነ እንዲሰማ ብታደርጉትም ጥሩ ነው ማለት ነው እዚህ ጋር አድርጌዋለሁ ስጨርሱ አስተካክላችሁ ደን ትላላችሁ በተጨማሪም ደግሞ ለምሳሌ ሙዚቃው ረጅም ከሆነ መቁረጥ ከፈለጋችሁ ወይም መነሻውን ካልፈለጋችሁትና ከመሃል አካባቢ ማስገባት ከፈለጋችሁ እዚሁ ላይ ካለ የመጣችሁ ክሊክ ታረጋላችሁ ከዛ እዚህ ጋር የምትመለከቷት የመቀስ ምልክት አለች ማለት ነው እሷን ስትነኩ እስከፈለጋችሁት ድረስ እንድትቆርጡ መብት ይሰጣችኋል ከዛ መቁረጥ ትችላላችሁ እንደምታዩታውም ከ00 ነው የሚጀምረው መቁረጥም ከምትፈልጉት ካለ ግን ወደ ውስጥ እንደዚህንን እየጎተታችሁ እናንተ ከምትፈልጉት ማስጀመር ትችላላችሁ ማለት ነው ያሁን ወደዚህ የተወሰነ እንደዚህ ጎተት አድርጌዋለሁ አሁን የሚጀምረው እንደምታዩት ከ11 ሰከንድ አካባቢ ነው ማለት ነው ስለዚህ እንዲያደርጋችሁ ከፈለጋችሁት ማስጀመር ይቻላል ስጨርሱ እዚህ ጋር ደን ትላላችሁ ሌላው ደግሞ የምትጭኑት ቪዲዮ ቫይራል እንዲወጣ ከሚያገዙላችሁ መካከል ቴክስት ዋንኛው ነው ማለት ነው ስለዚህ የሚታይ ቴክስት ሰዎች አንብበው ሊገቡ የሚችሉት እንደዚሁም ደግሞ ስለሰራችሁት ቪዲዮ መረጃ የሚሰጥ ትክክለኛ ነገር ብጽፉ የተሻለ ነው እንደምታዩት ቴክስት ምትሏን ወይም ኤ ምልክቷን ስነካ እዚች ጋር እንደጽፍ እንደምትመለከቱት እየጠቆመ ነው በአማርኛም በእንግሊዘኛም ይሄን በፈልጋችሁት መጻፍ ትችላላችሁ ማለት ነው እንደምታዩት ኤክሴል ላይ ቀላል ግን ጠቃሚ ነገር ብዬ ለቪዲዮዬ ርዕስ ሰጥቻለሁ ከዛ እዚች ጋር ደግሞ ኢሞጂዎችን ማስገባት ፈልጌያለሁ ይሄኛው እናንተ እንደምትጠቀሙት የኪቦርድ አይነት ይለያያል ከዛ እዚች ጋር ነው እቺ የእጅ ምልክቷን የፈለኩት 3 ጊዜ እንደዚህ አስገባታለሁ እዚህ ጋር ደግሞ እንደምታዩዋቸው የተለያዩ ፎንቶች አሉ ከነዚህ ውስጥ እናንተ ደስ ያላችሁን ፎንት መምረጥ ትችላላችሁ እንደዚህ ወደዚህ እየጎተታችሁ እንደምታዩት ቦልድ የሚልም አለላችሁ በእንግሊዘኛም ከጻፋችሁ ቦልድ ማድረግ ትችላላችሁ ማለት ነው ባለበት ይሁን ካላችሁ ግን ባዶ ቦታ ላይ ሄዳችሁ እንደዚህ መንካት ብቻ ትችላላችሁ ከዛ ይሄ ነገር ይጣፋላችኋል ጽሑፋችን ግን እንደምታዩት እዚህ ጋር የጻፍናት ነጭ ስለሆነች አትታይም ከለሯን መቀየር አለብን ቦታዋንም መቀየር ትችላላችሁ አሁን ነው ወደ ላይ እንደዚህ ጎተት አድርጌ ከላይ አካባቢ እንድትቀመጥ ነው የፈለኩት አስቀምጥኳት ኤዲት ለማድረግ ደግሞ አንድ ጊዜ ተነኩታላችሁ ማለት ነው ከዛ በኋላ ቴክስት ቱ ስፒች የሚል አማራጭ ሴት ዱሬሽን ማስተካከያው እንደዚሁም ኤዲት ማድረግ ይመጣላችኋል ነው ኤዲት ማድረግ ስለሆነ የፈለኩት ኤዲት የምትለዋን እነካታለሁ ከዛ ኤዲት ጋር ስትመጡ እዚች ጋር የምትመለከቷታለች ይሄኛው ባክግራውንድ እንዲያስገባላችሁ ነው አንድ ጊዜ ስትነኩት ከጀርባ እንደሶ የተወሰነች ብቻ ነው የሚያስገባላችሁ ማለት ነው እንደ አውትላይን ነገር ሁለቴ ስትነኩት ደግሞ ሙሉ በሙሉ ይሸፈናል ማለት ነው ከለሩን መቀየር ከፈለጋችሁ ደግሞ ከጀርባ ያስገባችሁትን ነገር እቺ የከለር ምልክቷለች እሷን ተነካላችሁ ከዛ ምን አይነት ከለር ነው የምትፈልጉት ብሎ ከስር የተለያዩ አማራጮችን ያመጣላችኋል ነው ቀዩዋን ነው መጠቀም የፈለኩት ስለዚህ እቺ ቀዩዋ ላይ መጥቼ ክሊክ አደርግባታለሁ እንደምታዩት ቀይ በጥቁር አርጎታል ሰፊ አማራጭ አለላችሁ እዚህ ጋር እንዳልኳችሁ እነሱ መጠቀም ይቻላል ሌላው ደግሞ እዚህ ጋር የምትመለከቷት ፖዚሽን ማስተካከያ አለች ለምሳሌ አንድ ጊዜ ብትነኳት ወደ ቀኝ ወደ ግራ ወደ መሃል ያደረገ ያማረጣችኋል እናንተ ከዛ የፈለጋችሁት መንገድ ላይ ማድረግ ትችላላችሁ ነው ወደ ግራ በኩል አድርጌዋለሁ እንደዚህ በነካው ደግሞ እንተውት ወደዚህ አምጥቶታል መሃል ላይ እንዲሆን ከፈለኩት እዚህ ጋር መጥቼ ክሊክ አረጋለሁ ከዛ መሃል ላይ ያደርገዋል ሌላው ደግሞ ዱሬሽን ነው ለምሳሌ እዚህ ጋር የምትመለከቱት ጽሁፍ ሙሉ ደቂቃው ላይ እንዲኖር አልፈልግም መነሻው ላይ አንድ 3 ሰከንድ አካባቢ ብቻ ነው ስለዚህ ሴት ዱሬሽን የምትለዋን እነካለሁ ከነካውት በኋላ ብቻዋን ማለት ነው ከዛ ታስተካክሉታላችሁ እንደምታዩት ረጅም ነው የቪዲዮ ሙሉ አሁን 43 ሰከንድ ነው ስለዚህ እዚህ ጋር ጫፏ ላይ ይዛችሁ ይሄንን መጎተት ትችላላችሁ እስከፈለጋችሁት ድረስ ማለት ነው ያው 2 ሰከንድ አካባቢ እንደዚህ አደርጋለሁ ከዛ ይሄን ካደረኩኝ በኋላ እዚች ጋር መጥቼ ራይት ምልክቷን እነካለሁ ከዛ እነዚህን ካስተካከላችሁ በኋላ ሌላው ደግሞ እዚህ ጋር ኢፌክቶችን እንደዚሁም ስቲከሮችን ማስገባት የተለያዩ ነገሮችን ማስገባት ትችላላችሁ ይሄኛው ፎቶ ፖስት ስታደርጉ መጠቀም ትችላላችሁ አሁን ግን ይሄኛው ባለበት በቂ ስለሆነ እዚህ ጋር መጥቼ ኔክስት ምትለዋን እነካለሁ
ከዛ እዚህ ጋር ስለምን እንደሰራችሁ መረጃ ወይም ደግሞ ዲስክሪፕሽን ላይ ተጽፋላችሁ ማለት ነው። ለምሳሌ ነው እየሰራው ያለው እንዴት ቪዲዮ አፕሎድ ይደረጋል ስለሆነ ራሱን እዚህ ጋር አጽፋለሁ ማለት ነው። እንደምታዩት አፕሎድ ቪዲዮስ ኦን ቲክቶክ ብያለሁ። ከዛ በኋላ ለምሳሌ ይሄን ነገር ሜንሽን ማድረግ ለሰው ሜንሽን ማድረግ ከፈለጋችሁ ሜንሽን የምትሏን መጥቀስ ይቻላል ማለት ነው። ሃሽታጎችንም እዚህ ጋር መጠቀም እንችላለን። እንደዚሁም ደግሞ ቀደም ያመጣነው ኦዲዮ ነበር ማለት ነው። ያ ኦዲዮ ብዙ ሰው የተጠቀሙትንም እዚህ ጋር መታችሁ ቼክ አድርጋችሁ አንደኛው መንካት ይቻላል። ለምሳሌ ቪዲዮ የሚለው ልካና ላሳያችሁ። ከዛ እንደምታስተውሉት ቀደም የተጠቀምነው ቪዲዮ ይሄ ማይ ፍላይት የሚለው ነበር። ይሄን ኦዲዮ ከተቀመው ከሰሩት በጣም ቫይራል ይወጣው እንደምትመለከቱት ያመጣላችኋል። ብዙ ናቸው መርጣችሁ መጠቀም ይቻላል። ለምሳሌ ለይ 20 ሚሊዮን አካባቢ ቪው ያለው መረጥኩት። ስለዚህ መጥቼ ክሊክ አረግበታለሁ። ሌላው ደግሞ ሃሽታግ ነው። ሃሽታጎችን መጠቀም ትችላላችሁ ማለት ነው። ቪዲዮአችሁን ቫይራል ያወጣላችኋል። የመሰላል ምልክት መጻፍ ትችላላችሁ። ካልሆነ ደግሞ ሃሽታግ የምትሏን ስትነኩ እዚህ ጋር ሃሽታጓ ራሷ ትመጣላችኋለች። ከዛ በኋላ ታይፕ ማድረግ ትችላላችሁ። ለምሳሌ እኔ ቲክቶክ የሚል ሃሽታግ መስጠት ፈልጌያለሁ፣ ምክንያቱም የሰራው ስለ ቲክቶክ ነው። እንደዚሁም ቲክቶክ የሚለው ሃሽታግ በጣም ቫይራል ስለሆነ ማለት ነው ክሊክ አደረኩበት ወይም መረጥኩት። እዚህ ጋር ደግሞ እንትኖቻቸውን ያመጣላችኋል። ለምሳሌ ምን ያህል ቪው እንዳላቸው በቢሊየን የሚቆጠር ቪው ነው አብዛኛው ያሉ። ስለዚህ ከፍ ያለውን ትመርጣላችሁ ማለት ነው። እንደዚሁም ደግሞ ቪዲዮን የምሰራውን በብዛት ያው በአማርኛ ስለሆነ ኢትዮጵያ ውስጥ ላሉ ነው። ስለዚህ ኢትዮጵያን ቲክቶክ ብለም ከፍ ያለ ቪው አገኛለሁ ማለት ነው። እንደምታዩት ኢትዮጵያ ቲክቶክ የሚለውም ከላይ መጥቶልኛል። እሱን እመርጠዋለሁ። እንደምታዩቸው እነዚህን ወደ 5 የሚጠጉ ሃሽታጎችን አስገብቻለሁ። በመቀጠል እዚህ ጋር ትመጡና ታግ ማድረግ የምትፈልጉት ሰው ካለ ታግ ታደርጋላችሁ ማለት ነው። ሌላው ደግሞ ወሳኙ ነገር እዚህ ጋር የምትመለከቱት ኦንሊ ዩ ካን ቪው ዚስ ፖስት ይላል። ወይም ይህን ፖስት ማየት የምችለው እኔ በራሴ ብቻ ነኝ ማለት ነው። እኔ ግን የሰራሁት ለሰው ስለሆነ እዚህ ጋር መጣና ኤቭሪዋን እለዋለሁ። ፍሬንድስ ላይ ካደረጋችሁት ለእናንተ ፎሎ ባክ መልሰውላችሁ ፍሬንድ ለሆናችሁ ብቻ ነው የሚታየው። ስለዚህ በፎር ዩ ፔጅ ላይ ሌሎች ስልኮች ላይም እንዲመጣላችሁ ኤቭሪዋን የሚለውን ትመርጣላችሁ ማለት ነው። በመቀጠል እዚህ ጋር ሞር ኦፕሽንስ የሚል አለላችሁ። እዚህ ገብታችሁ ማስተካከል የምትችሏቸው ነገሮች አሉ። ለምሳሌ ሞር ኦፕሽን ልግባና ላሳያችሁ። ሰዎች እናንተ ቪዲዮ ላይ ኮመንት እንዲሰጡ ትፈቅዳላችሁ። እዚህ ጋር ታረጉታላችሁ። ምክንያቱም ኮመንት በተጻፈላችሁ ቁጥር ቪዲዮአችሁ ቫይራል እየወጣላችሁ ይሄዳል ማለት ነው። ቪዩት እንዲደረግ ከፈለጋችሁ እዚህ መፍቀድ ትችላላችሁ። ስቲቾችን መፍቀድ ይቻላል ማለት ነው። እንደዚሁም ደግሞ የተዘጋጀ ፕሌሊስት ካላችሁ ፕሌሊስት ጋር ማስገባት ትችላላችሁ። ለምሳሌ የተለያየ ስራ የምትሰሩ ከሆነ እኔ አሁን የምሰራው ለምሳሌ ኤክሴል፣ ፓወርፖይንት እንዲህ ብዙ ስለሆኑ እዚህ ጋር እንደምትመለከቱት የተለያዩ ፕሌሊስቶችን ከፍያለሁ ማለት ነው። አሁን የምሰራው ለቲክቶክ ነው። ስለዚህ ቲክቶክ የሚል እዚህ ጋር ካለ አስገባለሁ ማለት ነው። እዚህ ጋር ግን ክሬት አላደረኩም። እነዚህም ክሬት ያደረኳቸው ናቸው ማለት ነው። ክሬት ማድረግ እንዴት እንደምትችሉ ከፈለጋችሁ በሌላ ቪዲዮ እሰራላችኋለሁ። ከዛ እሱ ውስጥ አስገቡታላችሁ። ሌላው እዚህ ጋር የምትመለከቱት ሴቭ ቱ ዲቫይስ ይላል ማለት ነው። ልክ ቪዲዮውን ስትጭኑት ወዲያው ስልካችሁ ላይ ሴቭ እንዲያደርገው ከፈለጋችሁ መፍቀድ ትችላላችሁ። ነገር ግን ቦታ ስለሚይዝባችሁ ባትፈቅዱት የተሻለ ነው። እኔ አሁን አልፈልገውም። ስለዚህ እንደዚህ አጠፋዋለሁ። ከዛ ይሄንን ኤክስ ብዬ መውጣት እችላለሁ። እዚህ ጋር መጥቻውን ፖስት ማድረግ እችላለሁ ማለት ነው። እንደዚሁም ደግሞ ድራፍት ውስጥ አስቀምጣችሁ በሌላ ቀን ፖስት ማድረግ ከፈለጋችሁ ድራፍት ውስጥ ስታደርጉት እዚህ ጋር የሰራችሁት ኤዲሽን እንዳለ ይቀመጥላችኋል። ፖስት ማድረግ ይቻላል። እኔ ግን አሁን ስለፈለኩኝ እዚህ ጋር መጥቼ ፖስት የምትለዋን እነካታለሁ። የምታዩት እየጫነው ነው። 99% ደርሷል ማለት ነው። ከዛ 100 ሲሆን ይጨርሳል። እንደምታዩት ጭኖታል። አሁን ምንም ገና ስላልታየ አሁን ስለሆነ የተለቀቀው ዜሮ ቪው ነው ማለት ነው። ይህንን ለሰዎች ሼር ማድረግ ትችላላችሁ። እነሱም ፎር ዩ ፔጅ ላይ ስለሚመጣላችሁ ይመለከቱላችኋል ማለት ነው። ቪዲዮውን ፖስት ካደረግኩት በኋላ ያገኘሁት አንድ ስህተት አለ። እሱን አብረን እናስተካክላለን ማለት ነው። ለምሳሌ እናንተም ፖስት ስታደርጉ የጽሁፍ ችግር ሊሆን ይችላል። የተለያየ ነገር ካስገባችሁ ኤዲት ማድረግ ትችላላችሁ። አሁን እዚህ ጋር ፖስት ያደረግኩት ቪዲዮ ኤክሴልን በተመለከተ ነው ማለት ነው። እኛ ግን ያስገባ ነው አሁን ቲክቶክ እንዴት አፕሎድ ይደረጋል የሚለውን ነው ያስገባ ነው። እሱ ጽሁፍ በስህተት ነው ማለት ነው። ስለዚህ እሱን እናስተካክላለን። ምክንያቱም ቲክቶክ ላይ አፕሎድ እንዴት እንደሚደረግ አሁን ገና ቪዲዮ እየሰራሁላችሁ ነው። ፖስት ያደረግኩት ግን ስለ ኤክሴል ነው ማለት ነው። ስለዚህ ቪዲዮውን ትነካላችሁ፣ ኤዲት ማድረግ የፈለጋችሁትን ልክ እንደዚህ አይነት የተለያዩ የጽሁፍ ችግሮችም ሊያጋጥሟችሁ ስለሚችሉ እናንተም ማለት ነው። በመቀጠል እዚህ ጋር ሶስት ነጠብጣብ ነው የምታገኙት። እሷን ትነካላችሁ። ከዛ ከስር እነዚህ አማራጮች ይመጡላችኋል። እንደዚህ የጎተታችሁ የምትፈልጉት ጋር ትሄዳላችሁ። ኤዲት የሚል ታገኛላችሁ ማለት ነው። ኤዲት ፖስት ይላል እዚህ ጋር እንደምትመለከቱት። እሱን ክሊክ ታደርጋላችሁ። ከዛ እዚህ ጋር መቀየር የምትፈልጉትን ሁሉ መቀየር ይቻላል። ከቨር ፔጃችሁም ወይም እንደ ተምኔል መቀየር ትችላላችሁ። ስለዚህ እዚች ጋር ልምጣና ርዕሷን መጀመሪያውን መቀየር ፈልጌያለሁ። እንደምታዩት ርዕሱን ቤዚክ ኤክሴል ፎርሙላ ብየዋለሁ። ከዛ እዚህ ጋር ደግሞ ኤክሴል ምትል እንትን ማስገባት ትችላለሁ። ሃሽታግ እጨምራለሁ። ከቨር ፔጅ ካስፈለጋችሁ እናንተ እዚህ መቀየር ይቻላል። አሁን ግን ስለጨረስኩ እዚች ጋር መጥቼ ደን የምትለው አነካለሁ። ከዛ እዚች ጋር መታችሁ ሴቭ የምትላለች እሷን ትነካላችሁ።
በዚሁ አጋጣሚ ቲክቶክ ላይ ፎሎ ማታደርጉኝ እዚህ ጋር የምትመለከቱት ነው አት አድናቆት ቲዩብ ብላችሁ ብትገቡ ታገኙታላችሁ ፕሮፋይሌ ይሄ ነው ማለት ነው ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ለመመለስ ሞክራለሁ እዚህ ኢንዲስክሪ ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ እነሱን እንድታዩ ጋብዝኳችሁ አመሰግናለሁ በጣም ቻው